የምታደምጡ ታዲያ አዲስ ነው በያላችሁበት ጥሩ ጊዜ ለምንመኘው እስከ ለሊት 7 ቀዳሜ እስከ ሰኞ እስከ አርብ ደግሞ ከ8 እስከ 10 አለን ማንኛውንም ሐሳብ አስተያየት እንቀበላለን ምን ሰው 6668641 ላይ ዶክተር አብይ ካንድ ኢትዮጵያ ዝነኛ የሙዚቃ ሰው ጋር በጣም ወዳጅ ናቸው ሲባል ሰማን ያወጣታ ቀንቀን ከዶክተር አብይ ጋር በጣም ወዳጅ ነው ሲባል ሰማን እንዴት ነው እኛ አብሮ አደግ እንደመሆኑ መጠን ያልተነገረ ስለሳቸው ምንም ይነገረን ነገር አለ ብለን ደውል ላረግንለት ይሄ ድምጻዊ መስመር ላይ ነው ያለው ሃሎ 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 ጌትሽ ማሞ እንዴት ነህ ሰላም ነው እንዛሌር መዘዘክሻ ያለው አለሁ አለሁ ከዶክተር አብይ ጋር አብሮ አደግ እንደሆንክ ወዳጅ እንደሆንክ የሚገልጽ ነገር ሰማንና መጀመሪያ ላይ እውነት ነው ወይ እውነት ነው እውነት ነው ያው በጣም ወንድሜ ነው አብረን ያደግ ነው አስምንት 9 10 አመት ምናል ሆነ እንደምትመለከው በመጀመሪያ እኔ በጣም ደስ ብሎኛል ለሀገራችን ትልቅ ነገር ነው ብዬ ማሰብ አብይ ማለት ምን ብዬ ልንገር ለሰከንድ በልቡ ክፋት ማያስብ በጣም ከሚገርም ልጅ ነው ማለት እኔ እንጃ እኔ መናገር አልችልም ግን በቃ እግዚአብሔር ይመስገን እግዚአብሔር አይቶናል ነው ማለት ቱምቃቹ አብሮ በሚማደጉ ነገር የት ነው እንዴት ነበር በልጅነትስ ያኔ ትዝም ይሉ ከአብራቹ ስታድጉ እንዴት ተገልጿል ትንሹ ነው ደግሞ ታዳጊውና አብይ አስተዋጽኦን ካረክ በዛው ለዚህ ቦታ ለመድረሱ እናልባት ያው የጓደኞቹንም እሱ ስላመሰገነ እንደማንኛውም በቃ ኢትዮጵያዊ ነው እድገታችን የተለየ ነገር የለውም ግን ያው በኦፒዲዮ ውስጥ ነበርን እኔ የባህል ቡድን ውስጥ ነበርኩ ቢቶሮሚያ እና እሱም ደግሞ ከኦፕሬተር ጀምሮ ከታች የተነሳ ነው እንግዲህ አብይ ጫፉን ከጫፍ ጫፉን ያቋል ታችንም ላይንም ያቋል ማለት ነው እንግዲህ ብዙ ሁለታችንም ደግሞ ከምስኪን ቤተሰቦች ነው ወጣ ነው ምንሆን ኢትዮጵያ ውስጥ ያለውን ሁኔታ ያለውን ችግር እንዲሁም ማለት ነው በእነታችን ጀምሮ ስናድግ የነበረው ከትላልቅ ሰዎቹ ሀገሪቱን ከሚመሩ ሰዎች ስር ነበር እና የምስኪን ድክመትም ጥንካሬ ጎንንም በደንብ ያሳላሉ እና አብይ ከልጅነቱም ጀምሮ ማለት በቃ በደንብ ዝምተኛ እና መጽሐፍ ላይ ማንበብ ላይ የሚያተኩር ብዙም እንደ ልጅነቱ ምናምን በዋርቶ ተጫውቶ ምናምን ያደገ ልጅ አይደለም በስራ የተጠመደ ልጅ ነው ውስጡም በጣም ቅልጅ ነው በጣም ምን ብዬ ልንገርህ በጣም የሚገርም ነው እንግዲህ እግዚአብሔር ነው የሰጠን ነው ማለት ነው ግን ገምተ ነበረ ማለት አንዳንድ ልጆች አሉ እኮ አብረ ስታድግ አሁን የኔ ጓደኞች እጥም እንደማልደርስ ያቁ ነበር የኔ ጓደኞች አው አንተ እንግዲህ ከካውንት ጠቅላይ ሚኒስትር አብይ እንግዲህ ከዶክተር አብይ ጋር ያን የነበረ እንዴ ቦሬው ብስለት ሊሆን ይችላል አንዳንድ ነገሮች ይጠቁም ነበር ይህ ሰው ትልቅ ቦታ ይደርሳል ብለ የሚነግርም ማለት ዛ አስር አመት ስምንት አመት እናምን እቺ ነገር እንደሚመረጥ ይነግረኝ ነበር በጣም ለዚህ ብዙ ሰዎች መፍቴ እንደሚሆን ማነው ምን ብዬ ልንገር እኔ አብይ ከባህሪውም እንደዚህ አይነት ቦታ እኔ ፖለቲካ ውስጥ ምን ተስቲ ገና ወጣ ሲል እኔ ብዙም ደስተኛ አልነበርኩም ነበር ማለት ከሰውየው ባህሪው ጋር ማነው ገብቷል ምን አልኩት መሰለህ አንድ ቀን ለምንድን ነው አንተ ከእግዚአብሔር አማኝ ነው በጣም ልቡም በቀለብ ፖለቲከኛ ስለሆነ ትንሽ ለከተል የሚያስፈልጋል ብዬ ስለማስብ ባላችሁ ግን ለምን አንተ በራስህ ሞያ የተማርክ ሰውን ስላሰብ ነገር ለምን አታደርግም ምን ታውቃለህ እግዚአብሔር እዚህ ጋር ያስቀመጠኝ ለብዙ ሰዎች መፍትሄ አድርጎ እንዲሆን ምን ታውቃለህ አለኝ ገብቶሃል እና በጣም ልጁ በቃ እግዚአብሔር ነው የሰጠን እኔ እርግጠኛ ነኝ እኔ ብዙም ደስተኛ አይደለም እንደነበረውም ነገር ሁሉ ነገር ግን አብይ ጊዜ በተሾሙ እኛ መፍትሄ ነው ብዬ በደንብ ነው ማስበው እግዚአብሔር ስራ ዘመኑ ይባርክለት ያሳምርለት ልጁ ከኔ ያው ዶክተር አብይ ለእኔ እንግዲህ ከወንድም በላይ ነው እግዚአብሔር ይመስገን እንግዲህ በጣም እኛም እናመሰግናለን የድሮ አብሮ አደግ ጌትሽ ማሞ ስለ ዶክተር አብይ ስለሰጠህን የድሮ ተውስታ ከልብ አመሰግናለሁ ያንተንም ዜማ በጋብዝ በዚህ አጋጣሚ ደስ ይለኛልና የራስህን ለሁሉም አድማጮችና ለአንተም ጋብዣለሁ ላበሻመት ዲያቆን ዳንኤል ሄሎ እንደምን ዋልክ
እግዚአብሔር ይመስገን ደቷላችሁ እንኳን አደረሳችሁ። እንኳን አብሮ አደረሰን ሰሞኑን ማማት ነች አሁን እቺ የመጨረሻው አንድ ሳምንት አይደል? አዎ እንግዲህ ዛሬ ሰሞኑን ማማት የመጀመሪያው ሰኞ የአዲሱን ጠቅላይ ሚኒስትር የመጀመሪያው ሰኞ ሁለቱም ተገዳድመው እስኪ ሁለቱን ለብቻ አድርገን ለምሳሌ ከጾሙን ጀምርና ምንድነው ሊባል የሚችለው ይሄ የመጀመሪያው ሰኞ ማክሰኞ አለ የራሱ የሆነ ትርጉም ሲባል ስለሰማው ነው እንዴት ይገለጻል ዲያቆን ዳንኤል? እውነት ነው እያንዳንዱ ቀን የተለያየ ነገሮች ማስተዋሻ ነው። እንግዲህ ትላንትና ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በወርንጫዋ ወደ ኢየሩሳሌም የገባበት ነው እና አይሁድ ዛሬና ማክሰኞን ምን ልናደርገው እንችላለን የሚል ውይይት ነው የነበራቸው። ሮብለት ሳንሄርዲን የሚባለው የአይሁድ ሸንጎ ተሰብስቦ ሙት በቃ የፈረደበት ቀን ነው እና ለይሁዳ 30 ብር ለመስጠትና በቃ ከዚህ በኋላ እንታገሰውም የሚል የመጨረሻው ውሳኔ የወሰነበት ጊዜ ነው። ሐሙስ ደግሞ ጌታችን ሐዋርያትን እግራቸውን ያጠበበት ከዛ ደግሞ በጌቴሰማኒ ሄዶ የጸለየበት እና በመጨረሻም የተያዘበት ቀን ነው። አርብ ያው ጧት 3 ሰዓት ለጲላጦስ አደባባይ ለፍርድ ቀረበ። ፍርዱ ጸና። 6 ሰዓት ላይ ተሰቀለ። 9 ሰዓት ላይ ቅድስት ነፍሱን ከቅድስት ጋው ለየ። 11 ሰዓት ላይ ወደ መቃብር ወረደ። ቅዳሜ በመቃብር አደረ። ያው ቅዳሜ ለእሁድ እኩለ ሌሊት ተነሳ። እነዚህ ሳምንታት እንግዲህ በዚህ መልኩ የሚታሰቡ ናቸው። እንደዚህ አጋጣሚ ለመላው የክርስትና እምነት ተከታዮች የምትለው ካለ ወደ ቀጣዩ ጉዳይ ከመግባታችን በፊት ይሄ ጾም ትልቅ ጾም ነው። አብይ ጾም ነው የሚባለው። ይሄ ማማት ደግሞ የመጨረሻው የጌታችንን የመከራ ጊዜ እናስብበት አብዛኛውም ነገር እንኳን እስከሌላ ስጋዊ ነገር ቀርቶ በቤተክርስቲያን ከሚደረጉ የዘወትር ነገሮች ሁሉ ሰው ተቆጥቦ ስግደት ጾምና ጸሎት ላይ ብቻ የሚያተኩርበት የመከራውን የሚሰማበት ጊዜ ነውና ይህን ወቅት ጥሩ ጊዜ ነው። አገራችንም የለውጥ ሀሁ ላይ ናትና ሁላችንም ክርስቲያኖች አገራችንንም ህዝባችንንም ያለነውንም የታሰሩትንም የድሆችንም ባለጠጎችንም ያሰብን የምንጾምበት አገራችንን የምናስብበት ወቅት እንዲሆን ነው የምለው። የሁለተኛው ጥያቄ ይቀርብ እስኪ እንዴት አየው የዛሬውን የዶክተር አብይን ንግግር? እንደተጠበቀው ነበር ወይ? ምን የተለየስ ነገር ነበረው በንግግሩ ውስጥ? አሁን እንደተጠበቁት ነው። አንድ ሰው በአንድ ቀን ሁሉን ነገር ይፈጽም አይችልም። ምንድነው 40 አመት ሳያይ የኖረ ሰው ነገ ይበራልሃል ቢባል ዛሬ እንዴት አድር ያለ ይባላል? እንደዛ ምንል ሰዎች ነን ብዬ አልገምትም። በሂደት ግን ስራዎቹን እያየን እንግዲህ እንፈርዳለን። ዛሬ ግን ባየሁት ሁለት ትልልቅ ነገሮች ለውጥ አይቻለሁ። አንደኛ የንግግሩን ያዋቀረባቸው ቃላት ብዙ ጊዜ ባለፉት እንደው ከዘመናት የደርግን ዘመን ጨምሮ ብዙ ጊዜ አብዮታዊ የሆኑ ከየፖለቲካ መዝገበ ቃላቱ የተወሰዱ በተደጋጋሚ ከቀበሌ ጀምሮ የምንሰማቸው ነው የሰለቹ ክሊሼ የሆኑ ቃላት ነው ብዙ ጊዜ በቃ በመሪዎቻችን የምንሰማው እና አንዳንዴ ቅጽ ሁሉ ያለ እስኪመስልህ ድረስ አሁን አንዳንድ መስሪያ ቤቶች ስትሄድ ብዙ እንዳትለፋ ቅጽ ያዘጋጅልሃል አንተ መሰረሰረዙ ላይ ሞልተህ ታቀርባለህ። ስለዚህ ብዙዎች አሁን ያ ወደ ጽሁፍ ቢቀየር ብዙዎቻችን ጽሁፍ ተመሳሳይ ይሆናል ቅጽ ስለሆነ እና የንግግሮቻችን ቅጽ ያለው እስኪመስል ድረስ እና እዛ ላይ ስማቸውንና ቀኑ ብቻ ቢሞሉ እስኪመስል ድረስ አሰልቼ ነው ከዛ የወጣ ነው። ለምሳሌ እነ ጸር አሁን ጸር ያልሰማሁበት ንግግር ነው ይሆናል። ጸር የለውም ጸር የለውም ጸረ ምናምን ጸረ ምናምን እንግዲህ ከ66 ጀምሮ ጸር ዛሬ ብቻ አረፈች። እሺ እና ነጸር ነክራይ ሰብሳቢነት ነጠባብነት ነፍጠኝነት ትምክተኝነት ምናምንኝነት እነትነትነት በሙሉ ራሻቸው ጠፍቶ ዛሬ በማይቴ እና ለሰማውም አንተ በዝግሩ በሐሳቦቹ መስማማት አለመስማማት ሌላ ሆኖ ለሰማው ምትወደው ሆኖ የቀረበ እንዲህ አይነት አሰልች ነገሮች የሌሉበት መሆኑ
ሁለተኛ የኢትዮጵያን ከፍታ ሊያሳይ የሚችል ስለ ኢትዮጵያ ታሪክ ስለ ባለፈው ዘመናት ለሀገሪቱ ስለሰሩ ሰዎች ስለ ልዩ ልዩ የኢትዮጵያ አካላት ተፎካካሪ ፓርቲዎችን ጨምሮ የተነገረበት ቃል አረንጓዴ መብራት የሚያሳይ ነው። የሀገራችን ሊቃውንት ምን ይላሉ? ሁለት አይነት መብራት አለ ይላሉ። አንዱ መንገድህን እያሳየህ የሚሄድ መብራት ነው። በመብራቱ መንገድህን ታይበታለህ። በደንብ ገደሉ ምኑን እያየህ በደንብ አሁን የመኪና መብራት እንደዛ ነው። እያየህበት የምትሄድ ነው። ሁለተኛ ደግሞ የምልክት መብራት ይባላል። የምልክት መብራት ማለት ወደ አማዶ መንገዱ ቤቱ ጋር የምትደርስበት ጋር መብራት ይኖርና መንገዱን አያሳይህም። አቅጣጫህን ግን ያሳያል። የት እንደም አጠፋፍ በቃ ስፋን ከሩቁ እያየህ እሷን እየተከተልክ ገደልም ወድቀህም ቢሆን ተራራ ወጥተህም ቢሆን ግን ትደርሳለህ። የምትደርስ መሆኑን የምታቆም ነው ቦታውን ታያታለህ። አትሳሳትም። መንገዱን ባያሳይም የት እንደምትደርስ ግን አጣጭና የዛሬው ንግግር መንገዱን ባያሳይም አቅጣጫውን ግን ያሳያል ብዬ ግን እገምታለሁ። ስለዚህ በእውነቱ በጣም የተለየ ለውጥ ነው። ወለት ሌሎችን ፖለቲካ ፓርቲዎች መንግስት ባለስልጣናት እንደው ሰው የሚል ንግግር ቢናገሩ የሰው ንግግር አሁን ለምሳሌ ብዙዎቹ እናት ያላቸው ይሁኑ አይሁኑ እንኳን አናውቅም። ምስት ያላቸው ይሁኑ አይሁኑ ባልመኖሩን ልጆች ይኖሯቸው ምን ይኖሯቸው አናውቅም እኮ። እንዴ አሏቸው እኮ ለነዚህ ሰዎች ሰው ናቸው አይደለም? መሪ ከመሆናቸው በፊት ሰው ስለሆኑ ነው መሪ የሆኑት። መቼም ሰው አይሆኑ መሪ አይሆኑ። እና ይሄ መነሳቱ ትልቅ ነገር በቃ ሰው የሚል ሰው ሊሰማው የሚችል የትኛውም አቅጣጫ ሆነ ሰምተው ልትወያይበት የሚጋብዝህ መሆኑ እኔ አንድ ለውጥ ነው። በቃ አንድ ትልቅ ለውጥ በዛሬው ቀን ሊገኝ የሚገባው ለውጥ በዛሬው ቀን አግኝተናል። ስለዚህ ወደፊት ደግሞ ለውጥ ይኖር እንደምንችል መብራቷን በሩቁ አይተናል። ከልብ እናመሰግናለን ዲያቆን ዳንኤል። እንግዲህ መልካም የጾም ጊዜ ካልተገናኘንም መልካም የፋሲካ በዓል ተባብለናል። እሺ መልካም ቀንባይ በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 ሰዓት ይቀጥላል። ዲጄ ሄኒኬ ለዜማ ግብዣው አለሁ እያለ ነው። መልእክቶችም አሉ። ምን ተሰማችሁ? የልባችሁን ንገሩን። መነሻው 6 ነው 6 8 6 41 ላይ ታዲያ አዲስ